በሀረሪ ክልል ሀረር ከተማ አለም አቀፍ ደረጃውን የጠበቀ የሰላም ፓርክ ሊገነባ ነው በ80000 ካሬ ሜትር ቦታ ላይ የሚያርፈው ፓርኩ በሀገሪቱ የሚገኙ ብሄር ብሄረሰቦች መገለጫ የሆኑ የሰላም መገለጫዎችን የሚያካትት ነው ፓርኩ ግጭቶች ከመከሰታቸውና ከተከሰቱም በኋላ በባህላዊ የግጭት አፈታት ስርዓት የሚፈቱበት ይሆናል የሰላም ፓርኩን በቀጣይ ዓመት ለመገንባት የታቀደ ሲሆን የቦታ መረጣና የዲዛይን ስራው በመጠናቀቅ ላይ ይገኛል ኃይለ ኢየሱስ ስዩም ተጨማሪ ዘገባ አለው ኢትዮጵያ ለምትታወቅበት የአብርነትና የአንድነት መገለጫ የምስራቅ አይቶ ሀረር ክልል አንዷ ማሳያ ናት በአንድነት ውስጥ ያለን ሰላም ባለበት መቶ ሳይሆን ለቀጣይ ትውልድም እንዲተላለፍ ራሱን የቻለ የምርምርና ጥናት ማዕከል ያስፈልጋል ከዚህም አልፎ የሀገሪቱን ባህላዊ የግጭት ስርዓት በሁሉም ትውልድ ቅብብሎች ይዞ ለበጎ አላማ መዋል ይገባል አሁን በሀረሪ ከተማ የታሰበውም ሀገራዊ መገለጫ ያለው የጥል ግድግዳን አፍርሶ የሰላም ድልድይን ለመገንባት የሚያስችል ፕሮጀክት ነው የበርካታ ብሔር ብሔረሰቦች መገኛ የሆነችው የሀረር ከተማ ዛሬ ላይ በርካቶች በሰላምና በፍቅር አብሮ ባታል። ከተማዋ ሰላሟ ከመብዛቱም የተነሳ በአለም አቀፍ ደረጃ የሰላም አምባሳደር እና ተሰጥቷታል ይህን የሰላም አምባሳደር ማረጓን አሁንም አስቀጥላ ይህን አስጠብቃ ለማስቀጠል የሚያስችል የሰላም ፓርክ በከተማዋ ላይ ለመገንባት አቀዳለች ሀረር ላይ አሁን ያሰምን ያለ የሰላም ፓርክ ነው የሰላም ፓርክ ሀረር ብዙ የሰላም አሻራዎች አላት ያንን አሻራዎች በመጨመር በማስፋት የሰላም መስበኪያ ቦታ እንድትሆን እንፈልጋለን ሀረር የሰላም መንገድ የሰላም አደባባይ ና አስታራቂ መንገድ ያላት ታሪካዊ ከተማነች እና ዛሬ ደግሞ ለሰላም ፓርክ ግንባታ ታሽታለች ስለ ሰላም የሚናገሩ ሴቶች ስለ ሰላም የሚመራመሩ ምሁራኖች ስለ ሰላም የሚሰበሰቡ ማህበረሰቦች ስለ ሰላም የሚሰብኩ እና ሌሎች የሰላም መገለጫዎችን የሚዝ ፕሮጀክት ነው በዚህ ስፍራ ግጭት ከመከሰቱን በፊት ሆነ ከተከሰተ በኋላ ባህላዊ የግጭት አፈታት ስርዓትን መሰረት ያደረገ እርቅ በቋሚነት የሚሰጥበት ነው ፓር። አሁን ካለ ሁኔታ አንጻር የኢትዮጵያ ብሄር ብሄረሰቦች ሁሉም ብሄረሰቦች የሰላም ፕሮቶኮል የሚፈራረሙበት ነው እና ያ እዛም ይመጣው ሰው ጠቅላላ ስለ ሰላም የሚሰበክበት ቦታ ነው ማለት ይሄን ቦታ የኢትዮጵያ ብሔር ብሄረሰቦች ተሰብስቦ ስለ ሰላም የዘከሩበት ያወደሱበት ስምምነት የተፈራረሙበት ከተጣሉ ሊታረቁ የተስማሙበት ቦታ ነው ተብሎ ስለ ሰላም የሚነገርበት ቦታ ነው ማለት ነው ያንዳንዱ ብሄረሰብ ብሔረሰብ በራሱ ቋንቋ ስለ ሰላም የሚናገረውን የሚያስተላልፈው መልእክት በድንጋይ ተጽፎ ወይም በእምነበረድ ላይ ተጽፎ ተቀርጾ የሚቀመጥበት ና ሁሉም ሰው ስለ ሰላም ሁሉም ብሔርብሔረሰብ ስለ ሰላም የተናገራቸው ነገሮች ሁሉ አንድ ላይ ተሰብስበው የሰላም ስብስቦች ቢሆንበት ነው ሁሉም ሃይማኖቶች ስለ ሰላም ያላቸውን ጥቅሶች ሁሉ እነሱም በቋሚ በሆነ መልኩ በሚታይ መልኩ ሊቀመጡበት በሚችሉበት መልኩ ነው ዲዛይኑም የተሰራው የሰላም ፓርኩ የሁሉም ብሔር ብሔረሰቦች መገለጫ የሆኑ የሰላም አባባልና ታላላቅ ንግግሮች በእምነበረት ተጽፈውበት በስፍራው ይቆማሉ በዓለም ረጅቡ የተባለለት ነጭ የሰላም ባንዲራ ይቆምለታል ይህ በ300 ኪሎ ሜትር ራዲየስ ላይ የሚታየው ባንዲራ ርዝመቱ ከ500 ሜትር ሊበልጥ እንደሚችል ይጠበቃል ሰላምን መሰረት ያደረጉ መጽሐፍትን የያዘ ላይብረሪና ስለ ሰላም ስምምነት የሚደረስበትና ውይይት የሚደረግበት ደረጃውን የጠበቀ የመሰብሰቢያ አዳራሽ የሚካትትበታል ጥናትና ምርምር ማድረጊያ በመሆን ለትውልድ ሰላምን ማሸጋገር በፓርክ ውስጥ ትኩረት የሚሰጠው ሌላኛው ጉዳይ ሲሆን መናፈሻ የህፃና መጫወቻ የተለያዩ የመዝናኛ አይነቶች የሰላም ምን ድባብ መፍጠር በሚችሉበት ሁኔታ በፓርክ ውስጥ ይገነባሉ በ ካሬ ሜትር ቦታ ላይ ይሰፍራል ተብሎ የሚጠበቀው በዚህ አካባቢ የሚገነባው የሰላም ፓርክ በርካታ ብሔር ብሄረሰቦችና ህዝቦች በዚህ ስፍራ ላይ መጥተው ስለ ሰላም የሚናገሩበት ስለ ሰላም የሚሰብኩበትና ስለ ሰላም ቃል የሚገቡበት ስፍራ ይሆናል ተብሎ ይጠበቃል ይህ ብቻ ሳይሆን የሰላም ባንዲራ በስፋት የሚውለበለብበትና የአለም ህዝብ ሁሉ መጥቶ በዚህ ስፍራ ላይ ስለ ሰላም ቃል ገብቶ የሚያልፍበት ቦታ ይሆናል ተብሎ ይጠበቃል ክልል አፈጉባዮች ባሉበት ሀሳቡ ቀርቦ ተደግፏል ይህንን አሁን በቀጣይ እንዴት መሬት አውርደን እንሰራለን የሚለው ቀጣይ ከፌዴሬሽን ምክር ቤት ጋር አብረን ሆነን የምሰራ ይሆናል ማለት ነው ሀረር ሁሉም ብሄር ብሄረሰቦች ሃይማኖቶች ሁሉም ያቀፈች ትንሿ ኢትዮጵያ ናት ስለዚህ ይህቺ ትንሿ ኢትዮጵያ በአንድነት ተጠናክረው አንድነታቸው ይበልጥ እንዲዳብር ደግሞ ይሄ መገለጫ ነው ማለት ነው አሁን እየተሰራ ያለው ፓርክ አሁን ላይ የቦታ መረጣና የዲዛይን ስራው በመጠናቀቅ ላይ የሚገኘው የሰላም ፓርኩ በቀጣይ አመት ግንባታው ይጀመራል ተብሎ ይጠበቃል ይህ ሀገራዊ ትርጉም ያለው የሰላም ፓርክ እስከ 200 ሚሊዮን ብር ወጪ ሊጠይቅ ይችላል ፓርኩ የሁሉም ኢትዮጵያዊ እንደመሆኑ ሁሉም ክልሎችና የፌዴራል መንግስት የበኩላቸውን እንዲወጡ ጥሪ ቀርቧል የፌዴሬሽን ምክር ቤት በዚህ ረገድ ይዞት የሚራመደውን የሰላምና አንድነት አጀንዳ ከግብ ለማድረስ ያግዘዋልና የድርሻውን እንደሚወጣ ቃል ገብቷል እንደግፋለን ባህር ዳር የፈጠር ነው መድረክም ነበረ እዛ ፕሬዘንት አድርገውልናል ስለዚህ በቀጣይም ሁኔታውን እያየን ያለውን ችግርም እያየን እየፈታን እየደገፍ እንሄዳለን